በከተሞች ስር የሰደደ ድህነትና ስራ አጥነት እንዳይንሰራፋ መንግስት የተለያዩ አማራጮችን በመጠቀም ዜጎች የስራ እድል እንዲያገኙ ለማስቻል ይሰራል። በአዲስ አበባ ከተማም ባለፉት 3 አመታት በምግብ ዋስትና ፕሮግራም ታቅፈው የቤተሰብና የራሳቸውን ገቢ ለመፍጠር በርካታ ዜጎች በተለያየ የስራ መስክ በመሳተፍ ላይ ይገኛሉ። በንፋስ ስልክ ላፍቶ ክፍለ ከተማ ነዋሪ የሆኑት ጥንዶቹ ሱልጣንና ኑሪያ በዚህ መርሃ ግብር ታቅፈው ባለፉት 3 አመታት በአካባቢ ልማትና ጽዳት አነስተኛ ክፍያ እየተከፈላቸው ሰርተዋል። እኔም የሰው ቤት ነበርኩ። ሳምቡሳ፣ ፓስቲ ምናምን ጠባሽ የሰው ቤት ነበረ የምሰራ የነበረው። ከዛ በኋላ ሴፍትኔት ላይ የወር ደሞዝ መምጣት ጀመረ እያለ ስራችንም እየተስተካከለ መጣ። ከዛች ላይ እየጨመርን ወደ ቁርስ ቤት ዞርን ማለት ነው። የራሳችን ወደ እሷም ቺፕስ የምሰራ የነበረው እኔም የሰው ቤት የምሰራ የነበረው ወደ ራሳችን ዞርን ማለት ነው። ሻይ እሸጣለሁኝ፣ እርጥብ እሸጣለሁኝ፣ ፓስቲኒ፣ ሳምቡሳ ያን ሁሉ እሸጣለሁኝ። ያኔ ስሸጥ በሴፍትኔት ጊዜ እህቴን ድጋፍ አድርጌ ነበረ። ከራሴ ጋር ስንሰራ ከሶስታችን ጋር እንኳን ደሞዝ አይደለም ምሳም በልተን እራት ማንደግብበት ሰዓት ነበረና በሰዓቱ በመርሃ ግብሩ በቆጠቡት ብር ተጠቅመው የራሳቸውን ቁርስ ቤት በመክፈት የተሻለ ስራ ለመስራት በጥረት ላይ የሚገኙት እኚህ ባለትዳሮች የሰው ልጅ ስራ ሳይነቅ በትዕግስት ከሰራ ውጤታማ እንደሚሆን ከተሞክሯቸው በመነሳት ይነግሩናል። እኔ አረብ ሀገር ሰርቻለሁኝ 1 አመት ከ10 ወር፣ 1 ብር ግን ይዤ አልመጣው። ራሴን በማምጣቴ ትልቅ ራሴን አመሰግነዋለሁኝና ተበድሬ ግን ለ3 ወር የሩብ ኪሎ ቡና ሩብ ኪሎ ከግማሽ ስሸጥ በቀን 1 ሲኒ 2 ሲኒ እየሸጥኩ ነው ቡናን ያስለመድኳት። ለማንኛውም ስራ ትዕግስት ያስፈልገዋል። ውጤታማ እሆንበታለሁ ብለሽ ያሰብሽው ነገር ልስትሮም ለምን አትሆንም? የሰው ልጅ ውጤታማ እሆናለሁ ብሎ ካሰበበት የማይሆንበት ምክንያት የለም። ሁለተኛ በራስ ቆራጥነት፣ እኔ እቺን ነገር አጠራቅሚያት ሰብስቤ ውጤታማ እሆናለሁ የሚለው ቆራጥነት በራስ ካለ የማይቀየር ነገር የለም። ወጣት ምስጋናው በርሄም ገቢ ለማግኘት በየወፍጮ ቤቱ እህል በመሸከም ለአመታት አሳልፏል። በሴፍትኔት መርሃ ግብር ከታቀፉት መካከልም ይጠቀሳል። ድሮ አሁን መሸከም ነበረ። አሁን ከዛ ቦታ እንትናልን እንደዚህ በማገኛት ብር የሴፍቲኒ ደመወዝ ያችን እያጠራቀምኩ ጥራጥሬ እያጠራቀም ሳመጣ እንደገና ደግሞ ባለፈው 18 ሺህ ብር ተለቀቀን። እዛ ደግሞ በተለቀቀ ሰዓት ጥራጥሬ አመጣውኝ ካፒታልም ከፍ እያለ ሄደ። በዛ እየሰራው ይገኛል። በአዲስ አበባ ከተማ በ2009 የተጀመረው የከተማ ልማታዊ ሴፍትኔት ከቀጥታ ተረጂዎች በተጨማሪ በማህበረሰብ አቀፍ ስራዎች እስካሁን ከ339,000 በላይ ዜጎች የስራ እድል ተጠቃሚ አድርጓል ይላሉ። በስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ስር የከተማ ምግብ ዋስትናና ኑሮ ማሻሻያ ዳይሬክተሩ አቶ ሰባሀዲን ሱልጣን ወደ 104,991 መስራት በሚችሉ የማህበረሰብ አቀፍ ልማት ስራዎች ላይ የሳተፉ አካላቶችን ነበረ በመለየት ፕሮግራሙ የጀመረው። ሶስተኛ ዙር ላይ 19906 በአጠቃላይ በፕሮግራሙ ተጠቃሚ ይሆናሉ ተብሎ የተለዩት 339465 በአሁኑ ሰዓት ላይ የዚህ የልማታዊ ሴፍትኔት ፕሮግራም ተጠቃሚዎች ይገኛሉ። 84% የሚሆኑት በመጀመሪያ ዙር እንዲሁም በሁለተኛው ዙር 65% የሚሆኑ ተጠቃሚዎች ወደ ዘላቂ ስራ እንዲገቡም ተደርጓል። 3 አመት እኛ ጋር የሚቆዩትና በ3 አመት ውስጥ በመጨረሻ ላይ $500 ይሰጣል። እንደ ወቅቱ የምንዛሬ ሁኔታ ስለሚላይ በአጠቃላይ 1.7 ቢሊዮን ብር አካባቢ ለነዚህ ለሶስቱን ዙር በአመቱ መጨረሻ ላይ የሰጠንበት ሁኔታዎች አለ። ያም መነሻ አድርገው ወደ ስራ ውስጥ እንዲገቡ እናደርግላቸዋለን። ከጥገኝነት ተላቀው ስራ ፈጣሪ እንዲሆኑ በማስቻል በኩል የከተማ ምግብ ዋስትናና ኑሮ ማሻሻያ መርሃ ግብሩ የአመለካከት ለውጥ ያመጣ ነውም ተብሏል። የአመቱ መጀመሪያ ላይ ስንመጣ ጥገኝነት ነበረ። በቃ ስራን ማማረጥ ስለነበር ማለት ነው። ትልቁ ስራ የምንሰራው በእኛ አመለካከት ላይ ነው። ስራን ማማረጥ እንደሌለባቸው በእኛ ዘርፍ ውስጥ እየሰሩ በቀን በወር ውስጥ አምስት ቀን እየወጡ በቀን ውስጥ ደግሞ 4 ሰዓት ብቻ በወር ውስጥ 5 ቀን ነው የሚወጡት። ከወጡትም መካከል ላይ ራሱ 4 ሰዓት ብቻ ነው ስራ ላይ የሚሰማሩት። ቀሪ ሰዓታቸውና ቀሪ ቀናቶቻቸውን 25 ቀናቸውን አንድ ግለሰብ ተጨማሪ ገቢ ማስገኛ ስራ ላይ እንዲሰማራ ነው እኛ ሳፖርት የምናደርገው ወደኛ ፕሮግራም ሲገባ ማለት ነው። ሰው ለዚህ ሰውዬ በአመለካከት በኢንተርፕረነር ስራ ፈጠራ ምንነት ግንዛቤ እየሰጠ ነው ከመጣን በአመቱ መጨረሻ ላይ እኛ ጋር 3 አመት ነው የሚቆየው። 3 አመት እንደወጣ ስራዎችን አያማረጥም። በዓለም ባንክ የገንዘብ ድጋፍ በ2 ዙሮች ተግባራዊ እየሆነ የሚገኘው የከተማ ምግብ ዋስትናና ኑሮ ማሻሻያ መርሃ ግብር ለቀጣይ 3 አመታትም በስራ ላይ የሚቆይ መሆኑ ይታወቃል።